ተመልካቾቻችን አብዛኛው የሙዚቃ አፍቃሪ የዚህን ሳምንት ሌላውን የክብር እንግዳይን የሚያውቀው በግጥምና ዜማ ደራሲነቱ ነው። ምክንያቱም ብዙ ተወዳጅ የሆኑ የሀገራችን ወጣት ድምፃውያን የሚያቀርባቸው ምርጥ ሙዚቃዎች፣ ዜማዎቻቸው ግጥምና ዜማ የራሱ ነበሩ። በዚህ ነው የሚታወቁ። አሁን ግን በቅርብ ባሳተመው አንድ ካሴት የበቃና የተዋጣለት ተወዳጅ ድምፃዊነቱንም አስመስክሯል። ወጣቱ ድምፃዊ ቴዎድሮስ ካሳሁን ከዚህ ማስታወቂያ በኋላ ይመጣል። Turgut holding off, giving it everything he's got. As we get close to the finishing line, Gabriel Selassie suddenly has some energy from somewhere to take the gold medal. ተመልካቾቻችን በአሁኑ ሰዓት የድሮ እውቁ ቦክሰኛ ስለሺ ሸቴ ጀዳ ነው ለድምፃዊ ቴዎድሮስ ካሳሁን የአባስቶት ያደረገለት ሞቅ ያለ ጭብጨባ። እናመሰግናለን ድምፃዊ ቴዎድሮስ ካሳሁን። እንኳን ደህና መጣህ። እንኳን ደህና ቆየህ። እሺ ቴዎድሮስ፣ ያው የስቱዲዮ ግብዣን ታውቀዋለህ እና ሮያል ክራውን ሃይላንድ የምርጫህን ስል ጋብዘ ላንድ ሸረመን ተባክ። እሺ ቴዲ፣ ወደዚህ ወደ ኪነ ጥበብ የገባህበት ጊዜና ወቅቱን እንደው ታስታውሰዋለህ መቼ እንደጀመርክ?
ያው እንግዲህ አንድ የጥበብ ሰው ወይ ደግሞ የአርት ሰው ወደ ሙዚቃው ዓለም ሲገባ መጀመሪያ ይፈጠራል ለዛ ነገር እና አንዳንዴ ወይ ለዛ ነገር አትታደልና አለ መንገድ ትሄድ ይሆናል። ግን እንዳጋጣሚ እኔ እነ ጥላሁን ገሰሰ ድሮ በሚዘፍኑ ዘፈን በቴሌቪዥን ሳይ ከበሮ ይዤ ሰው አላስተኛም ነበር ቀን ቤት ውስጥ። እሺ በኋላ እንግዲህ እያደረ በትምህርት ቤትና በሌላ ቦታ እየዳበረ አሁን እንግዲህ ሙሉ ለሙሉ ገብቼበታለሁ። እንደዛ ነው ቴዲ። እንግዲህ አንተ አብዛኞቹ የሙዚቃ አድማጮች በፖስተርም ላይ ይሁን በካሴት ከብር ላይ ግጥም ቴዎድሮስ ካሳሁን ዜማ እንደዚህ የተባለ በብዛት ስምህ ወጥቷል። በኋላ እንደገና በዚሁ መጣህ ደግሞ አሁን ግጥምና ዜማ ትሰራለህ። ለእነማን ነው እስካሁን ድረስ ያንተ ድርሰቶች የሰሩ ድምፃውያኖች እነማን ናቸው? ዘፈኖቹ በጥቂቱ እንደው በመጀመሪያ እኔ ዘፋኝ መሆን ነበር በጣም የምፈልገው። እግዚአብሔር ይመስገን ያው እንግዲህ አሁን መስመሩን ይዟል ይመስለኛል። እና ዜማና ግጥም ለራሴ ነበር ማዘጋጀው። በኋላ እንዳጋጣሚ ለመጀመሪያ ጊዜ ለዳዊት መለሰ ሂልተን ሆቴል በሌላ ስራ ላይ ተገናኝተን እንዳጋጣሚ ስራ አለኝ ሲለኝ ካዘጋጀሁት ላይ አንዱን ሰጠሁት። ከዛ እንግዲህ ላፎንቴኖች ደግሞ እንደዚሁ ጠየቁኝ፣ ሰጠኋቸው። ከዛ ዜማና ግጥም ደራሲ የሚለው እየቀደመ መጣ። አሁን አይ እንግዲህ ድምፃዊነቱም እስቲ ያልኩና ማለት ድሮም እሱ ስላለ ለዳዊት የሰጠው ዜማ የትኛው ነው? ውቤ ከረሜላ ሚል ሀውስ ቤት የሆነ ዘፈን በአይነቱም ትንሽ ሰባት ድምጽ የሚባለው የፈረንጆቹ አይነት ነው። የእኛም ደግሞ አምስት ድምጽ አለበት። ሁለቱ አንድ ላይ ተቀናጅቶ ነው እና ውቤ ከረሜላ በሚል ማሲንቆ ምናምን ያለበት ዘፈን። የላፎንቴኖች እንግዲህ ከአሁኑ ክራቸው በአብዛኛው የኔ ነው ብዬ ይመስለኛል። ከስድስት በላይ ስራዎች አሉት፣ ግጥምና ዜማ ናቸው። ካቦ የሚለውን ሪሚክስ ጀምሮ ላስት የር ልዩ ክብር ነበረን። እነሱም የወዷት ነበር። እነታደለ ያን አይዲያ መጡት። በዚህ መንገድ እኔ ደግሞ አዘጋጀሁት። እሺ፣ አሁን ያው ለራስህ ትሰራቸው የነበሩትን ነገሮች ነው ለጓደኞችህ ሰጥተህ ወደ መድረክ ያወጣቸው። አሁን ደግሞ ያው ራስህን ይዘህ እየወጣ ነው በድምፃዊነቱና ለዛሬው አንተነትህ እንደ ባለውለታዬ ናቸው የምትላቸው እነማንን ነው የምታመሰግናቸው ሰዎች አሉ? መቼም እኔ በእኔ በህይወቴ ውስጥ ብዙ የማመሰግናቸው ሰዎች አሉ፣ በሙዚቃ ህይወቴ ማለት ነው። በመጀመሪያ የአክሱማዊት ባንድ አባላትና ዳዊት ጽጌን ጨምሮ እንዲሁም ዳዊት መለሰ አሁን ላለሁበት የሙዚቃ ሁኔታ ብዙ በር የከፈተልኝ እሱ ነው። እንዲሁም መጀመሪያ ህፃን ጩጬ ማልበዝ ጩጬ በጣም ጩጬ እያለሁ ግጥምና ዜማ አዘጋጅቼ የሆነ ዝም ብዬ ስል አዳነች ወልደ ገብርኤል የምትባል አንድ ሴት ነበረች፣ ወይዘሮ አዳነች ወልደ ገብርኤል። እሷ የመጀመሪያ አይን ምልክቴን ያየችልኝ እሷ ናት። ብዙ ጊዜ ነጮች የሲዲ አልበማቸው ላይ ካያቸው ዘፋኞች ሲናገሩ መጀመሪያ ችሎታዬን ያየልኝ ሰው አመሰግናለሁ ይላል እና በኋላ ሰው ከከበበ ሆዴ አይደለም የመጀመሪያው ሰው እሷ ናትና በጣም እሷን ላመሰግን ወዳለሁ። እንደዚሁም ሚፍታህ ጀማል የሚባል ልጅ አለ፣ እንዲሁም የቅርብ ጓደኞቼ በማገባቸው እያስገባው ግጥም ሁሉ እየሞከሩ አሉ። እንግዲህ አንዳንዶች እና እነሱ አሉ። እንዲሁም የካሊፕሶ ሆቴል ባለቤት አቶ ጸጋይ አብሶ፣ እነዚህን ላመሰግን ወዳለሁ። ሌሎችም አሉ። አዎ፣ ኤክስፕረስ ባንድ በተለይ መጀመሪያ ውጭ ያደርጉበት ባንድ እሱ ነው። ከቤት አባቴ ትንሽ ወደ ሙዚቃ ህይወት እንድገባ ብዙም ደስተኛ አልነበረም እና ሶሪ ይቅርታ። እና የፋሲካ ሌሊት ነበር ሁሌ ውጭ የማድረው። ለመጀመሪያ ጊዜ እንግዲህ ይቅርታ አድርጉልኝ፣ አልጋዬ ውስጥ ትራስ ምናምን አስተኝቼ ላይን ክለብ የሚባል ቤት ነበር የዛሬ 3 ዓመት እዛ ነው የጀመርኩት። ይቅርታ። እንዴት ነው? ለአባቴ ልዩ ፍቅር አለኝ፣ ከዚህ በላይ መናገር አልችልም።
ይሄ ነው። እሺ ወደ ሌላው ጥያቄ ልግባ። ቴዲ ሌላው እስኪ ጉድ ሰራችኝ ነው። ጉድ ሰራችኝ የሚል አንድ ስራ አለና ስለዚህ ስለሚለው ስራ ጉድ ሰራችኝ ስለሚለው ሲያጫውተኝ። በዚህ አጋጣሚ እንግዲህ ጉድ ሰራችኝ የሚለው ዘፈን እዚህ ኢትዮጵያ ቴሌቪዥን መጥቼ ስቀረጽ ለሙስሊም በዓል ነበረ። ኤደን ትባላለች ፕሮግራመሪ፣ አብዛኞቻችሁ ታውቃታላችሁ። ባለፈው ባይተዋር ነኝ ያልክ፣ አሁን ደግሞ ጉድ ሰራሽኝ እንዴት ነው ጉድ ይሰራዋለሁ ብዙ ጊዜ አለችኝ። ብዙ ሰው የሚጠብቀው መልስ በሌሎችም ህይወት የሚደርስ ነገር ነው ዘፋኝ የሚዘፍነው፣ በእኔ ላይ ደርስ ይችላል። ይሄ ትክክለኛ መልስ ነው፣ ሁላችንም እንስማማበታለን። ግን በጊዜው ያ ነገር ሲሪየስ የሆነ ቃለ ምልልስ አልነበረም። በዓሉን በማስመልከት ለየት ያለ ጨዋታ ለመፍጠር ነበር የእሷም ሀሳብ። ስለዚህ ቀልድ ደግሞ ሲባል የማይጠብቀውን ነገር ማለት ነው አይደለ? አብዛኞቻችን እናውቃለን ኤና ዜድን ቦታ ስናቀያየራቸው ቀልድ ይሆናሉ። ስለዚህ ጉድ ሰራችኝ ለምን አልክ ስል እንደዚህ እንደዚህ ነው ብዬ ከማስረዳት ጨዋታ ለመፍጠር እኔ ነኝ ጉድ ምሰራቸው ሲባል ሁሉም ድንግጥ ይላል። በተለይ እናንተ ብትኖሩ በጣም ትደነግጡ ነበር። እና ብዙ ያልተረዱኝም ሰዎች ካሉ እንግዲህ እንዲረዱኝ ነው እንትን ብለው። ይቅርታ የሚባለው ደግሞ መቼም ከውስጡ ሰው ላለው ነገር ነው፣ እንደ ይቅርታም ሳይሆን ይሄ ነው መልክቱ። አንድ መልክ ነው ያለው። ጉድ የሚሰራበት ጊዜም አይደለም አሁን፣ ጥሩ ጊዜ እንዳልሆነ ሁላችንም እናውቃለን። እና ሴት እህቶቼን ደግሞ በጣም ነው የምወዳቸው። ሔዋን እንደዋዛ የሚል ዘፈን አልሰማችሁም? አለግራ ጎንዴ መኖር አልችልም። እና በጣም ክብር አለኝ። አገር በእናት ነው የሚጠራው፣ አገር በሴት ይሰየማል። ስለዚህ ያን ላልተረዱኝ ሰዎች በዚህ አጋጣሚ እንደውም ለመንገር እፈልጋለሁ። አመሰግናለሁ። እርግጠኛ ነኝ አንድ አጋጣሚ ያለኝ እንደውም በዚህ አጋጣሚ ያን ባልኩኝ ማግስት እንደ አጋጣሚ ካቴድራል ትምህርት ቤት አካባቢ ተለቀዋል መሰለኝ ከፋፍሬሽ የሆነ ዕቃ ገዝቼ አንድ አሮጌ ቦልስ ነበረችኝ እሷ ውስጥ ሆኜ ዞር ስል አዩኝ ሴቶቹ። ደግሞ እዚህ ውስጥ ሆነ ነው ጉድ የምሰራው አለኝ። ትንሽ እሺ ቴዲ፣ ቅድም ማለት ወደ ላጅ አባትህ ወደ ሙዚቃው እንድትገፋ ብዙ ድጋፍ አይደማን ነው ብዙ ደስተኛ አልነበሩም እና ጠፍተህ የሚሄድከው ወደ ሙዚቃው በዛ ምክንያት እንደሆነ ነው የገለጽከው። አባትህ በምን ሙያ ላይስ ያሉ ነበሩ? እንግዲህ አሁን በእኛ ትውልድ ያለው ሰው ብዙም ላያውቀው ይችላል። አባቴን ቀደም ያሉ ሰዎች ወይ ደግሞ ቅርብ ጊዜ ሬዲዮ ተከታታይ የነበረ ሰው የፖሊስ ሬዲዮ ጋዜጠኛ ነው፣ ካሳሁን ግርማሞ ይባላል። እና በጣም ለአባቴ ልዩ ፍቅር አለኝ። በጣም ነው የምወደው፣ በጣም ይወደኛል። እና እንደ አጋጣሚ ሆኖ የዛሬ አመት ገደማ መስከረም ላይ በህይወቱ አልፏል። በህይወቴ እንግዲህ በጣም ትልቅ ምለው ሀዘን የማውቀው ነገር ይሄ ነው። እሺ እንደው በሙያ በአርቲስትነት በፍቅር ህይወት ላይ የፈጠረው ችግር አለ መቼም? እኔ እንግዲህ ብዙ ሰው እድሜን ይጠራጠራል። ጩጬ ነኝ ነገሩ። ጓደኛ ለመያዝ የሴት ጓደኛ ጥሩ ጊዜ ነው። አሁን 25 ዓመት ማለት እንደውም ከጉርምስና ጊዜ ጀምሮ ያ ጊዜ አለ። ግን በፍቅር ያን ያህል ሰፊ ህይወት የለኝም፣ ገና ነው። ፍቅር ትክክለኛው ፍቅር ደግሞ በኑሮም በምንም በህይወት ልምድ ሰው ሲዳብር ፍቅር የሚባለውን ነገር ያገኛል። አሁን ጎረምሳ ነኝ፣ ገና ብዙ ነገር ያምረኛል ምናምን እና ብዙ አላጋጠመኝም ያን ያህል ሲሪየስ የሆነ ነገር። እጅግ በጣም ነው የማመሰግነው ቴዲ። በሌላ ጊዜ እንዲሁ በማደርገው ጥሪ መቼም ድጋሚ እንግዳ የሆነ እንደምትመጣ እርግጠኛ ነኝ። አመሰግናለሁ። Thank you.